أرست هزينة عند متوار باسوس بيلين برئاسة مزكبو بالها بتوش إنفست لامادرك في الدار قصدي توار سيل إندستري مينستر جلسة لا أفريقيا يعني شكروش أفريقيا مفتي مستات لميلو أهبراي مرد إثيوبيا يوست شكراني فتا جبت من غرفوني ياتم سالي توصلو أمباسادر مسغان وعركاتنا كبه የሱዳን ተፋላሚ ኃይሎች ለ72 ሰዓት የሚቆየ ተኩስ አቁም ስምምነት ላይ መድረሳቸው የአሜሪካ የውጭ ጉዳይ ኃላፊ አንቶኒ ብሊንከን አስታወቁ። ሰላም ተከበራችሁ አፋር ቲቪ ተመልካቾቻችን የሰዓቱን ዜና ይዘን ቀርበን ዜናዎችን የመረው ሪያን አብደላ አብራችሁ ቆይታ አደርጋለሁ። እስከ ዜናዎቻችን ፍጻሜ አብራችሁን ቆይታ እንድታደርጉ በአክብሮት እንጋብዛለን። የህዝብ ተወካዮች ምክር ቤት የተሻሻለውን የመከላከያ ሰራዊት ረቂቅ አዋጅ አጸደቀ። አብዱ መሐመድ የህዝብ ተወካዮች ምክር ቤት የተሻሻለውን የመከላከያ ሰራዊት ረቂቅ አዋጅ አጸደቀ። በረቂቅ አዋጁ የመከላከያ ሰራዊት ከማንኛውም የፖለቲካ ወገንተኝነት ነጻ ሆኖ የተጣለበትን ሀገርን የምጠበቅ ተልእኮ በአስተማማኝ ሁኔታ እንዲወጣ ለማድረግ ህብረ ብሔራዊ ተዋጽኦን የተጠበቀ የዘመናዊ ሰራዊት ለመገንባት ማነቆ የሆኑ የህግ ማዕቀፎችን ለማሻሻል የተካተተበት እንደሆነ ተገልጿል። የኢፌድሪ መከላከያ ሰራዊት የሀገራዊ ለውጥን ተከትሎ በርካታ የሪፎርም ስራዎችን አሁን ካለው ተጨባጭ ሁኔታ ጋር ለማጣጣም እንደሆነ የወደፊቱን ግዳጅ ታሳቢ ያደረገ ስራዎች ሲሰራ መቆየ ተም ተመልክቷል። በመሆኑም ተሻሽሎ የቀረበው ረቂቅ አዋጅ ያሉትን ችግሮችና ክፍተቶችን በመማላት ሊያሰራ የሚችል የህግ ማዕቀፍ አደረጃጀትና አሰራር ለመዘርጋት የሚያስችል መሆኑን የህዝብ ተወካዮች ምክር ቤት በአብላጫ ድምጽ አጽድቆታል። 143 ቢሊዮን ብር ያስመዘገቡ ባለሀብቶች ኢንቨስት ለማድረግ ፍላጎት አሳይተዋል ሲል ኢንዱስትሪ ሚኒስቴር ገለጸ። መሐመድ አሊ እንደሚከተለው ያቀርባል። ኢንዱስትሪ ሚኒስትር አቶ መላኩ አለበን የተቋማቸውን የ9 ወራት የሥራ ፈጻጸም ሪፖርት ዛሬ ለህዝብ ተወካዮች ምክር ቤት አቀርበዋል። በዚህም በ2015 በጀት ዓመት 9 ወራት ከሀገር ውስጥ 18 ቢሊዮን ብር ከውጭ ደግሞ 125 ቢሊዮን ብር ያስመዘገቡ ባለሀብቶች ለተለያዩ ኢንቨስትመንት ዘርፍ ለመሰማራት ጥያቄ ማቅረባቸውን ገልጸዋል። በኮቪድ-19 እና በዓለም ኢኮኖሚ መቀዛቀዝ ምክንያት የባለሀብቱ ኢንቨስትመንት ፍላጎት ተቀዛቅዞ መቆየቱን ያወሱት ሚኒስትሩ አሁን ላይ ጥሩ መሻሻሎች መታየታቸውን ጠቅሰዋል። በመሆኑም ባለፉት 9 ወራት 67 አዳዲስ የውጭ ባለሀብቶች ወደ ሀገር ውስጥ መጥተው መዋዕለ ንዋያቸውን ለማፍሰስ ፍላጎት ማሳየታቸውን ጠቁመዋል። የሀገር ውስጥ ባለሀብቱም ወደ ማኑፋክቸሪንግ ኢንዱስትሪ ለመሰማራት ሰፊ ፍላጎት እያሳየ መሆኑን ገልጸዋል። በበጀት ዓመቱ 9 ወራት 143 ቢሊዮን ብር ያስመዘገቡ ባለሀብቶች በኢንዱስትሪ ዘርፍ ለመሰማራት ፍላጎት ማሳየታቸውን ነው ሚኒስትሩ የጠቀሱት። በዘርፉ የተቀናጀ አግሮ ኢንዱስትሪ ለማበረታታት ከፍተኛ ጥረት እየተደረገ ሲሆን ግንባታቸው ተጠናቆ ባለሀብቶች ሳይገቡባቸው የቆዩ ኢንዱስትሪዎች እንደነበሩ አንስተዋል። ኢንዱስትሪዎቹ ስራ እንዲጀምሩ ለማድረግ በተደረገ ጥረትም 332 ባለሀብቶች ወደ ስራ ለመግባት ፍላጎት ማሳየታቸውን ገልጸዋል። ከነዚህም መካከል እስካሁን 67 የሚሆኑ ስምምነት የተፈረመባቸው ሲሆን 16ቱ ወደ ግንባታ መግባታቸውን የጠቀሱ ሚኒስትሩ 25ቱ ፋብሪካቸውን ሲያቋቁሙ 8ቱ ደግሞ ወደ ማምረት ገብተዋል ብለዋል። ለአፍሪካውያን ችግሮች አፍሪካዊ መፍትሄ መስጠት ለሚለው አህጉራዊ መርህ ኢትዮጵያ የውስጥ ችግሯን የፈታችበት መንገድ ሁነኛ ተምሳሌት ነው ሲሉ አምባሳደር ምስጋኑ አረጋ ተናገሩ። አማን ዮሱፍ የውጭ ጉዳይ ሚኒስትር ዴታ አምባሳደር ምስጋኑ አረጋ ከአፍሪካ ህብረት የፖለቲካ የሰላምና ደህንነት ጉዳዮች ኮሚሽነር አምባሳደር ባንኮሊ አድዌ ጋር በጽህፈት ቤታቸው ተወያይተዋል። በውይይታቸው ወቅት አምባሳደር ምስጋኑ በኢትዮጵያ ለተፈጠረው ሰላም የአፍሪካ ህብረት ያደረገውን ድጋፍ አድንቀዋል። በአፍሪካ የሚፈጠሩ ችግሮችን በራስ አቅም የመፍታትን መተማመን ያሳየ ነው ብለዋል። የኢትዮጵያ መንግስት የወሰዳቸው እርምጃዎችን የአፍሪካ ህብረት ታሪካዊ ኃላፊነት እንዲወጣ ያስቻለ አጋጣሚ ነው ብለዋል። በዚህም አባል ሀገራትና የአፍሪካ ህብረት አጋሮች ለተቋሙ ያላቸውን እምነት እንዲጠና ከር አስችሏል ብለዋል። አምባሳደር መስጋኑ የፓን አፍሪካ እሴቶችን እንዲጠናከር በአፍሪካ ወደፊት የሚፈጠሩ ችግሮችን ለመፍታት የሚያስችል ዘዴ በማጎልበት ኢትዮጵያ እንደ ምሳሌ የምትወሰድ አገር ነች ብለዋል። በማንኛውም የሰላም ውይይቶች የአፍሪካ ህብረት ሐሳብ የሚታይበት ማዕቀፍ እንዲሰፋ መስራት እንደሚገባ ሚኒስትር ዴታው አንስተዋል። የአፍሪካ ህብረት የፖለቲካ የሰላምና ደህንነት ጉዳዮች ኮሚሽነር አምባሳደር ባንኮሊ አድዌ የአፍሪካን ሰላምና ደህንነት በማስጠበቅ ወደ አዲስ ምዕራፍ ለማሸጋገር የሀገራት የተቀናጀ ጥረት ወሳኝ መሆኑን አስገንዝበዋል። አምባሳደር
ሴንተር ባንኩ ለኢትዮጵያ መንግስት ለወሰዳቸው እርምጃዎች ትልቅ አክብሮት እንዳላቸውም ተናግረዋል። የሽግግር ፍትህ እንዲፈጸም በመንግስት በኩል የሚደረገው ጥረት የአፍሪካ ህብረት ድጋፉን አጠናክሮ እንደሚቀጥል ገልጸዋል። አምባሳደር መስጋኑ ሱዳናውያን የራሳቸውን ችግር በራሳቸው መፍታት አቅም እንዳላቸው ተናግረዋል። በተፈጠረው ችግር ምክንያት ከካርቱም እና ከሌሎች አካባቢዎች ያሉ የውጭ ሀገራት ዜጎችን ለማገዝ እና ትብብር ለመስጠት ግብረ ኃይል ተቋቁሞ እየተሰራ መሆኑን ተናግረዋል። የሱዳን ወቅታዊ ችግር ለመፍታትና የሚጠየቁ የትብብር ፍላጎቶችን ለመመለስ የውጭ ጉዳይ ሚኒስቴር በኢትዮጵያ የሚገኙ ኤምባሲዎችን የሚጠይቋቸውን ጉዳዮች ለመፍታት እየሰራ መሆኑን ለኮሚሽነሩ አስረድተዋል ሲል የውጭ ጉዳይ ሚኒስቴር አስታውቋል። ለዜጎች ሰፊ የስራ እድል ለመፍጠር የሚደረገውን ጥረት የሚበረታታ መሆኑ ተገለጸ። አማን የሱፍ ተጨማሪ ዘገባ አለው። በሀገር ውስጥና በውጭ ሀገራት ለዜጎች ሰፊ የስራ እድል ለመፍጠር የሚደረገው ጥረት የሚበረታታ መሆኑን የገንዘብ ሚኒስትር አቶ አህመድ ሽዴ ገለጹ። በየአመቱ የበጀት የጊዜ ዑደትን ጠብቆ የሚደረገው የፌዴራል መንግስት መስሪያ ቤቶች የ2016 በጀት ሰሚ የተጀመረ ሲሆን የስራና ክህሎት ሚኒስትርና ተጠሪ ተቋማቱን የ2016 በጀት በመስማት መጀመሩ ተጠቁሟል። ፕሮግራሙን በሚኒስትሩ አስጀመሩት የገንዘብ ሚኒስትር አቶ አህመድ ሽዴ የፌዴራል ባለበጀት መስሪያ ቤቶች የመደበኛና የካፒታል በጀታቸውን በተቀመጠላቸው የበጀት ጣሪያ መሰረት ማቅረብ እንዳለባቸው አመልክተው የመንግስት መስሪያ ቤቶች የሚመደብላቸውን በጀት በአግባቡና በቁጠባ የመጠቀም ኃላፊነት እንዳለባቸውም አሳስበዋል። የስራና ክህሎት ሚኒስትር በሀገር ውስጥና በውጭ ሀገራት ለዜጎች ሰፊ የስራ እድል ለመፍጠር የሚያደርገውን ጥረት የሚያበረታታ መሆኑን የጠቀሱት ሚኒስትሩ ጥረቱን የገንዘብ ሚኒስትር እንደሚደግፍም አረጋግጠዋል። የገንዘብ ሚኒስትር ዴታ ዶክተር ኢዮብ ተካ ሊ በበኩላቸው የፌዴራል ባለበጀት መስሪያ ቤቶች የበለጠ ውጤት የሚያስመዘግቡበትን ስልት ተግባራዊ ማድረግ እንዳለባቸውም ጠቁመዋል። በ2016 በጀት ዓመት ተቋማቱ በሂደት ላይ ያሉ የካፒታል ፕሮጀክቶችን ለማጠናቀቅ ጠንክረው መስራት እንዳለባቸው ማሳሰባቸውን የስራና ክህሎት ሚኒስቴር መረጃ አመላክቷል። የሱዳን ተፋላሚ ኃይሎች ለ72 ሰዓት የሚቆይ የተኩስ አቁም ስምምነት ላይ መድረሳቸውን የአሜሪካ የውጭ ጉዳይ ኃላፊ አንቶኒ ብሊንከን አስታወቁ። አብዱ መሐመድ ተጨማሪ ዘገባ አለው። በተቀናቃኝ ጎራ ተሰልፈው እየተፈለሙ ያሉት የሱዳን ጦርና የፈጥኖ ደራሽ ኃይሉ የተኩስ አቋም ስምምነት ሰኞ እኩለ ሌሊት እንደተጀመረ ተገልጸዋል። በሱዳን ጦርነት ከተቀሳቀሰ በኋላ የአሁኑን ጨምሮ ቢያንስ ለሶስት ጊዜ ያህል የተኩስ አቋም ስምምነት ላይ ተዳርሶ ነበር። እስካሁን የነበሩት የተኩስ አቋም ስምምነቶች ተፋርሶ ውጊያው ቀጥሎም ቆይቷል። በመደበኛው ጦርና ፈጥኖ ደራሽ ኃይሉ መካከል ለ48 ሰዓታት ያህል ድርድር ከተደረገ በኋላም የአሁነኛው የተኩስ አቋም ስምምነት ላይ መደረሱን ብሊንከን ገልጸዋል። ሁለቱም ተፈላሚ ወገኖች የተኩስ አቋም ስምምነቱን ተግባራዊ እንደሚያደርጉ በተናጠል አስታውቀዋል። ጦርነቱ በሚያዝያ 7/2015 ዓ.ም ከተቀሰቀሰበት ዕለት ጀምሮ ቢያንስ የ400 ዜጎች ሕይወት ተቀጥፏል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በሱዳን የተቀሰቀሰው ግጭት አገሪቷን ብቻ ሳይሆን መላውን ቀጠናውን ሊያውክ የሚችል አሰቃቂ ጦርነት ሊያስከትል እንደሚችል አስጠንቅቀዋል። ግጭቱ ከተቀሰቀሰበት ጀምሮ የጦርነቱ ማዕከል የሆነችው የካርቱም ነዋሪዎች በቤት ውስጥ እንዲወሰኑ የተናገራቸው ሲሆን የምግብና የውሃ አቅርቦት ተመናምኗል። የቦምብ ጥቃቶችም ቁልፍ የሚባሉ መሰረተ ልማቶች እንደ ውሃ መስተላለፊያ ቱቦዎች ከጥቅም ውጭ ማድረጋቸው፣ አንዳንዶቹ ከናይል ወንዝ ለመጠጣት ታግደዋል። አሁን የተደረሰውን የተኩስ አቋም ስምምነት ተከትሎ ሲቪሎች መዲናዋን ካርቱም ለቆ እንዲወጡ ያስችላቸዋል የሚል ተስፋን ጭረዋል። የውጭ አገር መንግስታትም ዜጎቹን ጨርሶ ለማስወጣት ያስችላልም ተብሏል። ጦርነቱ በርካታ ህዝብ በሚኖርበት መዲናዋ ካርቱም ላይ በማተኮር አገሪቷ ዲፕሎማትና ሲቪል ዜጎቻቸውን ለማስወጣት ከፍተኛ ፈተናም ሆኖባቸው ነበር። ነዋሪዎቹን ጭነው ወደ ውጭ ለማስወጣት የሞከሩ መኪኖችም ትናንት ሚያዝያ 16/2015 እንደተዘረፉ ብሊንኪ አስታውቋል። የሚሊዮኖች ህይወት ስጋት ውስጥ በገባበት በዚህ ግጭት መሀል የሱዳንና የወደፊት እጣ ፈንታ ለመወሰን ሁለት ጄኔራሎች እየተፋለሙ ይገኛሉ። የሱዳን ጦር ኃይል መሪ አብዱልፈታህ አልቡርሃንና የፈጥኖ ደራሽ ኃይል አርኤስኤፍ መሪ ጀነራል መሐመድ ሐምድን ደጋሎ ወይም ሄሚቲ ተፋጠዋል። ለዚህም ትርምስ ምክንያቱ ፈጥኖ ደራሽ ኃይሉን ከዋናው ጦር ጋር እንዴት መልሶ ማዋቀር ይቻላል በሚለው ጉዳይ ላይ ከማተኮር ጋር የተያያዘ ነው። ለሶስት አስርተ ዓመታት በሱዳን የገዟትን ፕሬዚዳንት አልበሽርን ያገረሰሰውን አብዮቱ ተከትሎ በ2021 ከተከሰተው መፈንቅለ መንግስት በኋላ ሱዳን በጀነራሎች ምክር ቤት ስትመራ ቆይታለች።
የሱዳንን ጦር ኃይል መሪ ጀነራል አልብርሃንን የሀገሩታ ፕሬዝዳንትን ዶህሚ ፈጥኖ ድራሽ ኃይሉ መሪ ጀነራል ሄሚቲ ምክትል ፕሬዝዳንትም ሆኖ ሲያገለግሉ ቆይቷል። ሁለቱ ተቀናቃኝ ጀነራሎች አገሩታ እየተካተለችው ባለው አቅጣጫ እና ሱዳንንም ወደ ሲቪል አገዛዝ ለመመለስ በቀረበው ሐሳብ ላይ መስማማት አልቻሉም። በተለይ 100 ሺህ የሚሆኑት የፈጥኖ ድራሽ ኃይሉ በምን መንገድ ወደ ጦር ሰራዊት ይካተቱ እንደሆነ አዲሱን ኃይል የሚመራውን ማን ነው የሚለውም የግጭቱ መንስኤ ሆኗል። ጀነራል ደጋሎ ጀነራል ብርሃን መንግስት አክራሪ እስላማዊ ነው በሚል ክስ የሚያቀርቡባቸው ሲሆን እሳቸው እና ጦራቸው የሱዳን ህዝብ ለረጅም ጊዜ ስማኙ የነበረው ዲሞክራሲያዊ አገዛዝ ለመስፈን እየታገሉ እንደሆነ ይናገራሉ። ሆኖም በዳርፋር የዘር ጭፍጨፋ ጨምሮ በሌሎች አረመናዊ ጥሰቶች የሚነሱት ጀነራል ዳጋሎን በንግግር ለማመን በርካቶች ይከብዳቸዋል። ጀነራል ብርሃን በኩላቸው ሱዳን ወደ ሲቪል አገዛዝን መመለሷን እንደሚደግፉ ነገር ግን ስልጣናቸውን ለተመረጠ መንግስት ብቻ እንደሚያስረክቡ አስታውቋል። መረጃውን ከቢቢሲ ያገኘ ነው። የተከበራችሁ ተመልካቾቻችን ለሰዓቱ ያዝናቸው ዜናዎቻችን ስለተከታተላችሁ እናመሰግናለን። ሰላም።